ጤና ይስጥልኝ ክብራት ተመልካቾቻችን ከሐረሪ ቴሌቪዥን የለቱን ዜናዎች ወደ እናንተ እናደርሳለን ከዜናዎቹ ጋር ቤተልሔም ደሴ በሐረሪ ክልል የተመዘገቡ ጥንካሬዎችን በማስፋት የታዩ ስንነቶችን በመቅረፍ ለተሻለ ውጤት መረባረብ ይገባል ሲሉ የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ ተናገሩ በክልሉ አዲስ ከተመደቡ አመራሮች ጋር የትውውቅ መርሃ ግብርም ተካሂዷል በመድረኩ ላይ ርዕሰ መስተዳድር አቶ ኦርዲን በድሪ እንደተናገሩት ክልሉን በሁሉም ስራዎች ሞዴል ለማድረግ መረባረብ ይገባልን ብለዋል ለዚህም ጥንካሬዎችን በማስፋትና ውስንነቶችን በመቅረፍ ተደማሪ ውጤት ማስመዝገብ እንደሚገባም ተናግረዋል ቀድሞ ከነበረው የተናጥል ትርክት መውጣትና የጋራ ትርክት በመገንባት የህዝቡን አንድነትና አብሮነት ለማጠናከር መንቀሳቀስ ያስፈልጋል ያሉት ርዕሰ መስተዳድሩ ለዚህም የጋራ አላማዎች የጋራ መግባባትን በመፍጠር በቁርጠኝነት በቅንጅት መስራት እንደሚገባ ተክሰዋል በውይይቱ ወቅትም ህዝብን ማገልገል ትልቅ ድል መሆኑን በመገንዘብ በሰላም በልማት በህግ የበላይነትና በመልካም አስተዳደር ዘርፎች ያሉትን ጅምር ስራዎች አጠናክሮ በመቀጠል የህዝብን እርካታ ለማግኘት ርብርብ እንደሚደረግም ገልጸዋል በተጨማሪም በአመራሩ መካከል ያስተሳሰብና የተግባር አንድነት እንዲፈጠር በማድረግ የህዝቡን አብሮነት የመከባበር እሴት እንዲዳብር በትኩረት እንደሚሰራም ተመላክቷል ወይዘሮ ሚስራ አብደላ አዲስ ለተሾሙት ለሐረሪ ክልል ምክትል ርዕሰ መስተዳድርና የግብርና ልማት ቢሮ ኃላፊ ለወይዘሮ ሮዛ ዑመር የስራ ርክክብ አድርገዋል በእለቱም ወይዘሮ ሮማ ከጣ በእለቱም ወይዘሮ ሮዛ ዑመር ከክልሉ ግብርና ልማት ቢሮ አጠቃላይ ሰራተኞችና የማኔጅመንት ኮሚቴ አባላት ጋር ትውውቅ አድርገዋል የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በማህበራዊ ትስስር ገጻቸው ላይ የርክክብ ስነ ስርዓቱን አስመልክቶ ባስተላለፉት መልእክት ተቋማዊ ስኬት የሚረጋገጠው በብቸኝነት በሚደረግ ጥረት ሳይሆን ቀጣይነት ያለው ርብርብ የሚጠይቅ ሂደትና የሐላፊነትና የስልጣን ሽግግርን የሚጠይቅ ነው ብለዋል ርዕሰ መስተዳድሩ አያይዘውም እስካሁን ላገለገሉት ምስጋና አቅርበው አዲስ ስምሪት ለወሰዱትም መልካም የሥራ ጊዜ ተመኝተዋል ከኤረር በር እስከ አውመራ አስፓልት መንገድ ስራ 75% መጠናቀቁ ተገለጸ የአስፓልት መንገድ ስራው እስከ የካቲት 30 ቀን 2016 ዓ.ም ድረስ ሙሉ በሙሉ ይጠናቀቃልም ተብሏል ሄኖክ ግርማ ተጨማሪ አለው ከኤረር በር እስከ አውመር ድረስ የሚዘልቀው 2.5 ኪሎ ሜትር የሚረዝመው የአስፓልት መንገድ ስራ ፕሮጀክት 75% መጠናቀቁን የሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊ ወይዘሮ ጠይብ አብደላ ገልጸዋል ከአጠቃላይ የአስፓልት መንገድ ስራው በአሁኑ ወቅት 1.2 ኪሎ ሜትር ያሉ የተጠናቀቀ ሲሆን እስከ የካቲት 30 ቀን 2016 ዓ.ም ድረስ ሙሉ ስራው ተጠናቆ ለአገልግሎት እንደሚበቃ ወይዘሮ ጠይባ ጨምረው ገልጸዋል። ፕሮጀክቱ በተያዘለት የጊዜ ገደብ እንዲጠናቀቅ ቢሮ ጠንካራ ክትትልና ድጋፍ እያደረገ መሆኑን የጠቆሙት ኃላፊዋ ስራው ተጠናቆ ለአገልግሎት ሲበቃ ለገጠሩም ሆነ ለከተማው ህብረተሰብ የሚያበረክተው ማህበራዊና ኢኮኖሚ አስተዋጽኦ የጎላ ነው ብለዋል። የፕሮጀክቱ ተቋራጭ ስራ አስኪያጅ አቶ ማህመድ ሙዬ በበኩላቸው የአስፓልት መንገድ ስራው በተያዘለት የጊዜ ገደብ እንዲጠናቀቅ ከፍተኛ የሆነ ትኩረት ተሰጥቶ እየተሰራበት እንደሚገኝ ተቆመዋል። ለአስፓልት መንገድ ስራው ቢሮውና የአካባቢው ማህበረሰብ እያደረገላለው ድጋፍና ትብብር ምስጋናቸውን አቅርበዋል። የክልሉ መንግስት 100 ሚሊዮን ብር በጀት መድቦ እየተሰራ ያለው የአስፓልት መንገድ አጠቃላይ 9 ሜትር ስፋትና በግራና በቀኝ በኩል 3 ሜትር ስፋት ያላቸው የእግረኛ መንገድ ያለው መሆኑን ከክልሉ ትራንስፖርትና መንገድ ልማት ቢሮ ያገኘነው መረጃ ያመለክታል። በሐረሪ ክልል ሶፊ ወረዳ የተገነባው መናኸሪያ በዚህ ሳምንት ስራ እንደሚጀምር የሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ አስታወቀ። ቢሮው አሁን ላይ እንደ መናኸሪያ ያገለገለ ያለውን አሚር ሀቡባ ስታዲየም ለስፖርት ኮሚሽን እንደሚያስረክብም አስታውቋል። ያብስራ ሰግር ተጨማሪ አላት። በሐረሪ ክልል ሶፊ ወረዳ እየተገነባ ያለው ዘመናዊ መናኸሪያ በዚህ ሳምንት ውስጥ በከፊል አገልግሎት መስጠት እንደሚጀምር የክልሉ ትራንስፖርትና መንገድ ልማት ቢሮ አስታወቀ። የሐረር ከተማ የመናሪያ አገልግሎት ለረጅም ጊዜ የህዝብ ጥያቄ ሆኖ ሲነሳ እንደነበር ያነሱት የሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ ምክትል ኃላፊ አቶ ፈቲ ረመዳን ከሚመለከታቸው አካላት ጋር በመሆን በሶፊ ወረዳ ከ2.5 ሄክታር መሬት ይዞታ ላይ ያረፈው አዲሱ መናሪያ ሙሉ በሙሉ ግንባታውን ባያጠናቀቅም ካለው አንገብጋቢ ችግር የተነሳ ግንባታው እስከሚጠናቀቅ በጊዜያዊነት አገልግሎት መስጠት እንዲጀምር መደረጉንና ይህም በዚህ ሳምንት ተግባራዊ እንደሚሆን ተናግረዋል። በተለያየ ወቅትም ከህብረተሰቡ ውይይትም እንደ ከተማም ደግሞ ከፈርጅ አንጻር ስንመለከተው ሐረ ከተማ ራሷን የቻለች ጠንካራ ግልጋሎት የሚሰጥ አንድ መናኸሪያ እንደ ከተማ ያስፈልጋታል ከሚለው ሰፊ ጥያቄዎችና ብዙ ስራዎች ሲሰሩ ነበረ።
ይህንንም እንደ ቢሮኛም በባለቤትነት መርተን ከሚመለከታቸው አካላት ጋር በጋራ በመስራት በ2016 በጀት ዓመት በዚህኛው ሩብ ዓመት ላይ የመናኸሪያ አገልግሎት የሚያስችል ቁመና ላይ ደርሰናል። በሶፊ ወረዳ በሶፊ ቀበሌ ከ2.5 ሄክታር በላይ መሬት ይዞታን ከመሬት ልማት በመረከብ አጥረን በጊዜያዊ አጥር በማጠር መናኸሪያ አገልግሎት መስጠት በሚችልበት ደረጃ ላይ ያደረጀንበት ሂደት ነው ያለው ማለት ነው። በዚህም መሰረት ከሚመለከታቸው ማህበራት ጋራ ተሽከርካሪና አሽከርካሪዎች ማህበራት ጋራ ከጫኝና አውራጅና ሌሎች የመናኸሪያ ባለድርሻ አካላት ከሚባሉት ጋር ውይይቶችን አድርገናል። የጋራ መግባባት ላይም ደርሰናል። እንዲሁም ከሚመለከታቸው የጸጥታ አስከባሪ አካላት የመንግስት መዋቅሮች ጋር ውይይቶችን በማድረግ የጋራ መግባባት ላይ ተደርሶ አሁን ከነገ ወዲያ ጀምሮ ወደ አዳዲሶቹ መናኸሪያዎች ስራ እንጀምራለን፣ ወደዛ ሙቭ እናደርጋለን ማለት ነው። ሐላፊው አክለውም በጊዜያዊነት እንደ መናኸሪያ ሲያገለግል የቆየውን የአሚር ሀቦባ ስታዲየምን ሙሉ በሙሉ በመልቀቅ ለታለመለት ዓላማ እንዲውል ለስፖርት ኮሚሽን እንደሚያስረክቡ ገልጸዋል። በአሁን ሰዓት ቅድም እንደጠቀስኩት የአሚር ሀቦባን ስታዲየም ሙሉ በሙሉ ዘግተን ለሚመለከተው ለስፖርት ኮሚሽን እስከዛሬም በትዕግስት ለጠበቀን ለታሰበ ስቴዲየሙ መስጠት ላለበት ግልጋሎት እንዲውል በአመቻችተን ለሱ የምናስረክብ ይሆናል። በሶፊ ወረዳ የተገነባው አዲሱ መናኸሪያ ወደ ባቢሌ፣ ጉርሱምና ጅጅጋ ለሚጓዙ ተገልጋዮች ግልጋሎት እንደሚሰጥ የጠቆሙት ምክትል ቢሮ ኃላፊው የሸዋብሩ መናኸሪያ ደግሞ ወደ ድሬዳዋ፣ ኦቨራና ለመሰለ ጉዞ መስመሮች አገልግሎት እንደሚሰጥ ገልጸዋል። እዛ ስንሰጠው የነበረውን አገልግሎት ግን በሁለት መናኸሪያዎቻችን ማለትም በአዲሱ የሶፊ የሐረር ከተማ መናኸሪያ የምስራቆቹን ጉዞዎች ማለትም ወደ ጅጅጋ ባቢሌ መስመሮችን በዛ አገልግሎት የምንጀምር ይሆናል። በሸዋብሩ መናኸሪያ በቀድሞው የሸዋብሩ መናኸሪያ ደግሞ በጊዜያዊነት የድሬዳዋና ወደ ሰሜን ወደ ላይ የሚሄደው ወደ መካከለኛው ሀገሪቱ የሚሄደውን የጉዞ መስመሮችን በዛ የምንጀምር ይሆናል ማለት ነው። አዲሱ መናኸሪያ ወደ አገልግሎት መግባቱን ተከትሎ ምንም አይነት የታሪፍ ጭማሪ እንደማይደረግ ገልጸው ሕጉን ተላልፈው የተገኙ አሽከርካሪዎች ላይ የማያዳግም እርምጃ እንደሚወሰድ አቶ ፈቲ ገልጸዋል። የዘንድሮ የቁልቢ ገብርኤል ንግስ በዓል ያለምንም የጸጥታ ችግር እንዲከበር አስፈላጊውን ዝግጅት መደረጉን የምስራቅ ሐረርጌ ዞን ፖሊስ መምሪያ አስታወቀ። ታህሳስ 19 የሚከበረው ዓመታዊ የቁልቢ ገብርኤል ንግስ በዓል በሰላም ተከብሮ እንዲውል ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑም ተገልጿል። ዘገባው የትዕግስት በለጠ ነው። ገዛኸኝ አራጌ ተጨማሪውን ያቀርበዋል። የቁልቢ ገብርኤል ንግስ በዓል በአመት ሁለት ጊዜ ታህሳስና ሐምሌ ወር ላይ ይከበራል። በዚህ በያዝነው ታህሳስ 19 የሚከበረው ንግስ በዓልም ያለምንም የጸጥታ ችግር እንዲከበር አስፈላጊውን ዝግጅት ማድረጉን የምስራቅ ሐረርጌ ዞን ፖሊስ መምሪያ አስታውቋል። በዞኑ ፖሊስ መምሪያ የወንጀል መከላከል ምክትል ኮሚሽነር ወንድሙ አጥናፍ በዓሉ በሰላም ተከብሮ እንዲያልፍ የጸጥታ ግብረ ኃይል ተቋቁሞ በቅንጅት እየተሰራ መሆኑን ገልጸዋል። ጋፈ ሰገሊራየል ቀቤ ከሮረ ከኛባ ሱዳን ከቀን 9 ጀምሮ ከሐረሪ ክልል ከድሬዳዋ ጸጥታ አካላት ከፌዴራል ፖሊስና መከላከያ ጋር የጋራ እቅድ አውጥተን እየሰራን ነው። የተለያዩ ምክክር ካሄደናል። የ2015 ተሞክሮን አይተን ዘንድሮ በዓሉ ያለምንም ችግር እንዲከበር ዝግጅታችንን ጨርሰናል። ከአካባቢው ህብረተሰብ ጋርም ተወያይተናል። ኮፒገኛ ወልማል ተጨማሪም በበዓሉ ሰሞን የትራፊክ መጨናነቅና አደጋን ለመከላከል ከምዕራብ ሐረርጌ ዞን ጋር በቅንጅት እየተሰራ መሆኑንም ገልጸዋል። ከምዕራብ ሐረርጌ ጀምሮ እስከ ድሬዳዋ ባለው መንገድ ላይ ጎረጉቱ፣ ቀርሳ፣ ድሬዳዋና ሐረር ጨምሮ የትራፊክ መጨናነቅና አደጋ እንዳይኖር ቅድመ ዝግጅት አድርገናል። ከህብረተሰቡና ከጸጥታ አካላት ጋር በቅንጅት ሊሰራ ይገባል። ቃመ ነገኛ ከነውጂ ቶኩቴ ነገኘ ሰ አካይገቱ የአካባቢው ህብረተሰብ ሆነ ምእመኑ አስፈላጊውን ጥንቃቄ ማድረግ እንዳለባቸውና ከጸጥታ አካላት ጋር በቅንጅት መስራት እንዳለባቸው ክትል ኮሚሽነሩ ገልጸዋል። ለማየኒ ኩን ከበጀማ ነገኘ ሰ ኢሳቱ ይገት ሀዋስኒ ረኩ ተከሶን ግን ባህሉ በአመት ሁለት ጊዜ ይከበራል። ህብረተሰቡ ሰላምን መጠበቅ ላይ ትልቅ ድርሻ አለው። በተለይ በበዓሉ ስፍራ ፍተሻም ሆነ ሌላ ደንብ ማስከበር ላይ ህብረተሰቡ ከፍተኛ ድጋፍ ሊያደርግ ይገባል። በዓሉን ለማክበር የሚመጡ ምእመናን በበኩላቸው የእጅ ስልክ፣ ጌጣጌጥና ገንዘብ በአግባቡ በጥንቃቄ መያዝ ነው የሚጠበቅባቸው። ችግር ካጋጠማቸውን በአፋጣኝ ለጸጥታ አካላት ማሳወቅ ይጠበቅባቸዋል።
دمسا كيني كن من إبسو برباد አመታዊ ቁልቢ ገብርኤል ንክስ በዓል በመጪው አርብ ታህሳስ 19 የሚከበር ሲሆን በበዓሉ ላይ ከተለያዩ ሀገሪቱ አካባቢዎች ከመይመጡ የእምነቱ ተከታዮች በተጨማሪም ቱሪስቶችና ሌሎች እንግዶች ይታደማሉ ተብሎ ይጠበቃል። ሐረሪ ቴሌቪዥን ዜናዎቻችን ወደ እናንተ መድረሳቸውን እንደቀጠሉ ናቸው። ዳገር አቀፍ ዘገባዎች አለፈን። በመስኖ የተደገፈ የሆርቲካልቸር ስራ ለማከናወን የተደረገው ጥረት አስደናቂ ውጤቶችን በማሳየት ላይ እንደሚገኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በሌላ ዜና በሀገራዊ ምክክር ትኩረት የሚሹ አናና ጉዳዮችን በመለየት በተፈለገው ጊዜ እንዲጠናቀቅ ባለድርሻ አካላት ርብርብ ሊያደርጉ እንደሚገባ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ። ሌንች መልስ እንግና መሰል ሀገር አቀፍ ዘገባዎችን በተከታይነት ታቀርባለች። በመስኖ የተረገፈና ምርቱ የላቀ የሆርቲካልቸር ስራ ለማከናወን የተደረገው ጥረት አስደናቂ ውጤቶችን በማሳየት ላይ እንደሚገኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የ10 አመቱ የልማት እቅድ ለፍራፍሬ ምርትና ሌሎች አይነተኛ የዘርፉ ምርቶችን የሚያካትተውን የሆርቲካልቸር ልማት ስራ ለማስፋፋት ያለመ መሆኑን አስታውቀዋል። በመስኖ የተረገፈና ምርቱ የላቀ የሆርቲካልቸር ስራ ለማከናወን የተደረገው ጥረት አስደናቂ ውጤቶችን በማሳየት ላይ እንደሚገኝ ገልጸዋል። የዚህ ውጤት ዋና ማሳያ በፓፓያ ምርት ላይ ታየው ምርታማነት ነው ሲሉም አመላክተዋል። በሀገራዊ ምክክሩ ትኩረት የሚሹ ዋና ጉዳዮችን በመለየት በተፈለገው ጊዜ እንዲጠናቀቅ ባለድርሻ አካላት ርብርብ ሊያደርጉ እንደሚገባ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገልጸዋል። የሀገራዊ ምክክር ኮሚሽን አፈጻጸም ላይ ተደረገ የመስክ ምልከታ ሪፖርት በዲሞክራሲ ጉዳዮች ቋሚ ኮሚቴ ለምክር ቤቱ ቀርቧል። አፈ ጉባኤውን ጨምሮ የምክር ቤቱ ከፍተኛ የስራ ኃላፊዎች፣ የሚዲያ ተቋማት የስራ ኃላፊዎችና የምክክር ኮሚሽኑ ኮሚሽነሮች በተገኙበት ሪፖርቱ ቀርቧል። በዚህ ወቅት አፈ ጉባኤ ታገሰ ጫፎ እንደገለጹት በሀገራዊ ምክክሩ ትኩረት የሚሹ ጉዳዮችን በመለየት በተፈለገው ጊዜ እንዲጠናቀቅ ባለድርሻ አካላት ርብርብ ሊያደርጉ ይገባል። ቋሚ ኮሚቴው በሲዳማ፣ በሐረሪ፣ በቤኒሻንጉል ጉሙዝ ክልሎች እንዲሁም በኮሚሽኑ ዋና መስሪያ ቤት በመገኘት የምክክር ኮሚሽኑ ተግባርና ሂደት ምን ደረጃ ላይ እንደሚገኝ ምልከታ ማድረጋቸው በሪፖርቱ ተገልጿል። በቀረበው ሪፖርት መነሻነትም ውይይት መካሄዱን የህዝብ ተወካዮች ምክር ቤት መረጃ ያመለክታል። በ2015 ዓ.ም ምረት በክረምት ወቅት ከተተከሉት 7.5 ቢሊዮን ችግኞች ውስጥ 85% ያህሉ መጽደቃቸውን የግብርና ሚኒስቴር አስታውቋል። በ2015 ዓ.ም ምረት የክረምት ወቅት ከተተከሉት መካከለም 57% ለጥምር ደንና የፍራፍሬ ችግኞች ቀሪው ደግሞ ለአካባቢ ጥበቃና ተፋሰስ ልማት የሚውሉ መሆናቸውን የግብርና ሚኒስቴር ዶክተር ግርማ መንቴ ተናግረዋል። የተተከሉ ችግኞችን የጽድቀት መጠናቸውን ለማረጋገጥም የአሰሳ ስራ በአመት ሁለት ጊዜ እንደሚከናወን አስታውቀዋል። በቀጣይም የእንክብካቤ ተግባራትን ያለማቋረጥ ማከራውን የጽድቀት መጠኑን ከፍ የማድረግ ስራ እንደሚከናወን ገልጸዋል። እንዲሁም በመጪው የክረምት ወቅት የሚተከሉ ችግኞችን የማዘጋጀት ተግባር መጀመሩን ገልጸው 9 ቢሊዮን ችግኞችን ለማዘጋጀት ከክልሎች ጋር መግባባት ላይ ተደርሷል ብለዋል። ኢትዮጵያ በሁለት ምዕራፎች 50 ቢሊዮን ችግኞችን ለመትከል እቅድ ይዛ እየሰራች መሆኗን ገልጸው በመጀመሪያው እንዲሁም በሁለተኛው ምዕራፍ የመጀመሪያ አመት በአጠቃላይ 32.5 ቢሊዮን ችግኞች መተከላቸውን አስታውቀዋል። በመጪዎቹ 3 አመታትም 17.5 ቢሊዮን ችግኞችን መትከል እንደሚጠበቅባትም ነው ያመለከቱት። የንግዱን ማህበረሰብ ውጣውረድ ማስቀረት የሚያስችል ዘመናዊና ተደራሽ የንግድ አሰራር ስርዓትን ለማረጋገጥ እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በአምስት ወራት ውስጥ ከአንድ ሚሊዮን በላይ ደንበኞች በኦንላይን አገልግሎት ማግኘታቸውንም አስታውቋል። በሚኒስትሩ የኮሙኒኬሽን ስራ አስፈጻሚ በላይነሽ ረጋሳ እንደገለጹት የንግዱን ማህበረሰብ ውጣውረድ ማስቀረት የሚያስችል ዘመናዊና ተደራሽ የንግድ አሰራር ስርዓትን ለማረጋገጥ እየተሰራ ይገኛል። እንደ ስራ አስፈጻሚዋ ገለጻ በ2016 በጀት ዓመት አምስት ወራት ውስጥ ከአንድ ሚሊዮን በላይ ደንበኞች ኦንላይን አገልግሎት ማግኘት ችለዋል። ባለፉት 5 ወራት በፌደራልና በሁሉም ክልሎች የኦንላይን የንግድ ምዝገባና ፍቃድ አገልግሎት መሰጠቱን ጠቅሰው 1,017,615 ደንበኞች የአገልግሎቱ ተጠቃሚ ሆነዋል ብለዋል። በበጀት ዓመቱ 5 ወራት ኦሮሚያና አዲስ አበባ ደንበኞችን በማስተናገድ ቀዳሚውን ደረጃ መያዛቸውንም ጠቁመዋል። ሚኒስቴር መስሪያ ቤቱ የደንበኞችን እንግልትና ውጣውረድ በማስቀረት ዲጂታል ኢትዮጵያ 2025ን እውን ለማድረግ እየሰራ መሆኑም ተገልጿል።
كبرات تملكاتو تشاتن كهرري تلفزيون للا توازن لاتو زينوت كتلاتو سني مسلنا برابراتون سلاك اوياتو كالبنام سجنالن كاري يا هرري تلفزيون بروجراموتش كار سنة اكزي